ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋህዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብይ ጾም ስድስተኛው ሳምንት ገብርኤል በሰላም በፍቅር በአንድነት በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚ ደቂቃ ላቆየን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን አሜን በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ሚያዝያ ስድስት ቅዱስ ዳዊት ልብ አምላክ ልደቱ ነው እንኳን አደረሰን አደረሳችው ቅዱስ ዳዊት ልብ አምላክ ቅዱስ መጽሐፍ እንዲህ ይላል እግዚአብሔር ለዳዊት በእውነት ማለ አይጸጸትም መዝሙር አንድ ከቁጥር 11 አሁን በእግዚአብሔር መጸጸት ኖሮበት አይደለም ቅዱስ ዳዊት የማይጸጸት ፍጹም ወዳጅ መሆኑን ሲገልጥ ነው እንጂ ጌታ ቅዱስ ዳዊትን እንደ ልቤ የሆነ ፍቃዴን የሚፈጽም ባሪያን ዳዊትን አገኘሁት መዝሙር 88 ከቁጥር ሀያ ብሎ ሲናገር ሰምተን እጅግ አደነቅን እንደ አምላክ ልብ ሆኖ መገኘት ምን ይርቅ ምን ሲደንቅ ለዚህ አንክሮ ይገባል ጌታ ይቀጥልና ደግሞ ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማለሁ መዝሙር 88 ያስምንት ከቁጥር 3 አምስት ይላል አቤት አባታችን ዳዊት ዳዊት ክብር የክብር ክብር ውዳሴና ስግደትም ለአንተ በጸጋ ይገባል እንላለን ነቢዩ ጻዲቅ ቅዱስ ዳዊት ሰባት ሀብታት ሲኖሩት አንደኛ ሀብተ ትንቢት ሁለተኛ ሀብተ መንግስት ሶስተኛ ሀብተ ክህነት አራተኛ ሀብተ በገና መዝሙር አምስተኛ ሀብተ ፈውስ ስድስተኛ ሀብተ መዊ እድል መንሳት ሰባተኛ ቤተ ሀይል ተብለው ይታወቃሉ በሰባቱ ስሞችም አንደኛ ጻዲቅ ሁለተኛ የዋህ ሶስተኛ ንጹህ አራተኛ ብሴ እግዚአብሔር አምስተኛ ነቢይ ጽድቅ ስድስተኛ መዘመርና ሰባተኛ ልብ አምላክ ተብሎ ይጠራል ልደት ልብ አምላክ ቅዱስ ዳዊት ስለ ልደቱ ሲናገር እስመ ናሁ በኃጢአተ ተጸነስኩ በኃጢአተ ተጸነስኩ ይላል መዝሙር 50 ከቁጥር 5 አበው እንደነገሩን የቅዱስ ዳዊት አባት ደጉስሄ ከነገደ ይሁዳ የኢዮቤድ ልጅ ነው ሚስቱን ሲለብን አንድ ጎልማሳ በዝሙት አይን ሲፈልጋት ተመልክቶ ነበር አንድ ቀንም መንገድ ሄድኩ ብሎ ግን ያንን ጎለምሳ መስሎ ተመልሶ አብሯት አድሯል በዚያ ስለሊትም ቅዱስ ዳዊት ተጸንሷልና እንዲ ብሏል እድገት ቅዱስ ዳዊት ከሕፃነቱ ጀምሮ ጸጋ መንፈስ ቅዱስ ያደረበት ነበር ሕፃን ሳለ በረኝነት በጎቹን አያስነካም ነበር አንበሰውን በጡቻ ድቡንም በርግጫ ነብሩንም በሩጫ የያዙትን ነበር ያስጥላቸው ነበር በጥቂቱ በበግረኝነት ስለታመነ ታመነ ለእስራኤል እረኛ ሊሆን ተመርጧል መቀባት እግዚአብሔር ሳወልን ከቀና ከናቀው በኋላ ከእሴይ ልጆች መካከል እንዴ ልቤ የሆነውን ቀብተህ አንግስልኝ ቢለው ነቢዩ ሳሙኤል ቤቴልሔም ገብቷል በዚያም ከኤልያብ እስከ አሚናዳብ ሰባቱን የእሴይ ልጆች ቢፈትን አልሆነም በቅዱስ ሚካኤል ጠባቂነት ግን ከረኝነቱ ዳዊት ተጠራ ገና ከርቀት ሲመጣ የዘይት ቀርኑ ቦግ ብሎ ተከፈተ በቅዱስ ዳዊት ራስ ላይም እንደ እሳት ፈላ በአምላክ ምርጫም በ ለ ዓመቱ ንጉስ ተባለ ዳዊትና ጎለያድ ይኖፍላውያን በጥላትነት በተነሱባቸው ጊዜም ጎለያድ የሚሉት የጌታ ሰው እስራኤልን ሲያስጨንቅ ለአርባ ቀናት ቆይቶ ነበር ለአምላኩ ስምና ክብር የሚቀና ቅዱስ ዳዊት ግን በድፍረት ገጥሞ በፈጣሪው ኃይል በጠጠር ጥሎታል ከእስራኤልም ሽሙጥን አርቋል ግን ቅዱስ ብላቴና ጎልያድ ደግሞ ስድስት ክንድ ከሶስት ሜትር የሚረዝም ሰው ነበር ስደት ቅዱስ ዳዊት ንጉስ እንዲሆን ተቀብቶ ዙፋን አልጠበቀም ጥላታቸውን ጥሎ ስላዳናቸው ፈንታ ሳውልን በገና እየደረደረ ስለፈወሰው ፈንታም ሊገድል ተፈለገ ፈጣሪው ከእርሱ ጋር ባይሆንም ይገርምት ነበር እርሱ ግን ለ18 ዓመታት በትዕግስት ተሰደደ ከአንድም ከአንዲም ሁለት ሶስቴ ጥላቱን ሳወልን አሳቻ ስፍራ ላይ አግኝቶ በምረት ተወው በዚህ የውሃነቱም በብሉ ሆኖ ጥላታችሁን ውደዱ የምትለውን ህግ ፈጸማት የማቴዎስ ወንጌል ምዕራፍ 7 ከቁጥር 45 መዝሙር አስራ ስድስት ከቁጥር አራት ንግስና ቅዱስ ዳዊት የስዴት ዘመኑ ሲፈጸም ሳውል ሞተ ምን ጥላቱ ቢሆን የሳውል ገዳይ ነኝ ያለውን ተበቀለ ስለ ጥላቱም አለቀሰ ሰላሳ ዓመት ሲሆነው ነግሶ ለሰባት ዓመታት በኬብሮን ለሰላሳ ሶስት ዓመታት በኢየሩሳሌም ጽዮን ሕዝብ እግዚአብሔርን ጠብቋል በዘመኑም ጥላቶቹን ሁሉ ድል አድርጓል በልጄ አብሴሎ ምጅ መሰደድን በሳሚ ወልዴ ጌራ መሰደብንም ታግሷል ንስሐ ቅዱስ ንጉሥ ሁሉ ነገር የተሰጠው አባት ነው ሁሉ ህይወቱም ለእኛ ትምህርት ትምህርት ቤት ነው ሰው ነውና ያሬውን ሚስት ቀብቶ ያሬውን ሚስት ቀምቶ አሪዮን አስገድሎ ነበረ ጉዳዩን ነብዩ ናታን በምሳሌ ሲነግረው ፍጹም ተጸጸፈ ማቅ ለብሶ ነስንሶ አለቀሰ ምሬትንም በእንበው ክንዳራሳት መሬትንም በእንበው ክንድ አራሳት ሀረግ እስከ ማብቀልም ደረሰ እግዚአብሔርም ንስሐውን ተቀብሎ ከፍ ከፍ አደረገው በንስሐ ለምትገኝ ጸጋም ምሳሌ ሆነ ነብይነት በቤተ ክርስቲያን ትምህርት ቅዱስ ዳዊትን የሚያህል ነብይ ወይም ምስጠር የበዛለት አልተገኘም ከዓለም በፊት እንዲህ ነበር ብሎ ከዚያ ከስነ ፍጥረት እስከ ዲያግም ጻአት የተነገረ እርሱ ነው ስለ መላእክት ነቢያት ሐዋርያት ጻድቃን ሰማዕታት ድናግልና መነኩሳት ሁሉ መናገሩ ይደንቃል ስለ ድንግል ማርያምና ስለ መድኃኒታችን ክርስቶስም አምልቶ አስፍቶ ተናግሯል መቶ ሀምሳ ምዕራፎች ባሉት መጽሐፍ ትንቢቱ ሀላፊያትንና መልአያትን ተመልክቷል ስለዚህም አበው አልቦ ምስጢር አልቦ ትንቢት ተዘይትናገረ አቡነ ዳዊት ይላሉ መዝሙር ቅዱስ ነቢይና ንጉስ በጣም የሚታወቀው በዝማሬው ነው ለራሱ ባለ አስር አውታር ለመዘመራኑ ደግሞ ባለ ስምንት አውታር በገናን አዘጋጅቶ ፈጣሪውን ያመሰግን ነበር በ24 ሰዓት ሙሉ ስባሀት እግዚአብሔር እንዳይቋረጥ ለ288 መዘመራን በአሳፍ መሪነት መድቦ ነበር ራሱን በፍጹም ተመስጦ ማር ማር እያለው እግዚአብሔርን ያመሰግነው ነበር ቃልህ ለጉረሬ ጣፋጭ ነው እንዲል መዝሙር 118 እስከ 103 የዳዊት መዝሙሩ ለአጋንንት ትልቅ ጥላት ነው ቅዱሳን መላእክትም በዳዊት መዝሙር ይዘምራሉ በዘቦቱ በዘቦቱ ኢሴቤሁ ሰማንያን ወምድራውያን እንዲል ዳዊትና ጽዮን ቅዱስ ዳዊት ጽዮንን ጽዮንን አንጾ ጽላተ ኪዳኑን አመጣ ለአምላክ ያቆም ማደሪያን ሊፈልግም አይኑ ከእንቅልፍ ተከለከለ መዝሙር 131 ከቁጥር 2 የፈጣሪውን ፍቃድ ሊጠይቅ ሶባዬ ቢገባ እኮ አንተ ዘትነደቅ ሌተ ቤተ አንተ ሳትሆን የሚሰራልኝ ልጅህ ነው አለው አያይዞም ምስጢረ ስጋዊን ነገር ቢገልጥለት ናሆ ሰመናሁ በኤፍራታ ንሆ በኤፍራታ ሰማነው ሲል ተናግሯል መዝሙር 131 ከቁጥር ስድስት የኪዳኑ ጽላት ወይም ፂወን ከአቢዳራ ቤተ ስትወጣ ከዙፋኑ ወርዳ ከተራው ህዝብ ጋርም ተቀላቅሎ በበገናና በመሰንቆ ተጫወተ ስለ ፈጣሪው ክብሩን ተወ ከዳን እስከ ቤርሳቤህ የሚገዛ ኃይል ንጉሥ ነበርና በጽዮን ፊት እየወደቀ እየተነሳ እየታጠቀ እየፈታ ሲዘምርም ሚስቱ ሚልኮል ናቀችው እግዚአብሔር ግን ከፍ ከፍ አደረገው ሳሙኤል ምዕራፍ ስድስት ከቁጥር 16 ክብረ ዳዊት ክብረ ዳዊት እግዚአብሔር ስለ ዳዊት ሲል ኢየሩሳሌምን ብዙ ጊዜ ታድጓል ሰለሞንና ሕዝቅያስን ነገስታቱን ይቅር ያላቸው ስለ ባለሟሉ ስለ ዳዊት ነው የሀዲስ ጊዳን የመጀመሪያው ቃል የዳዊት ልጅ የምትል ናት የማቴዎስ ወንጌል ምዕራፍ 1 ከቁጥር አንድ! ጌታችን ወልደ ዳዊት መባልን ወልዷልና እንዲያውም ራሱ እኔ የሴ ዘር ና የዳዊት ዘር ነኝ ሲል ተናግሯል ራአይ ምዕራፍ 22 ከቁጥር 16 እረፍት። ነቢዩ ጻዴቅ ልበ አምላክ ቅዱስ ዳዊት እስራኤልን ለአርባ ዓመታት መርቶ አረጀ ምነው ያ ኃይል የእግዚአብሔር ሰው ተሎ አረጀ ቢሎ ከገሉ ጽናት ሰውነቱ ተቀጥቅጦ ነበርና በዚያውም ላይ አንድ ቀን ስለ ህዝብ እስራኤል ቤዛ የሆናቸውም ዘንድ በቀዛፊ መላአ ከፊት ቆሞ ነበርና ዜና ምዕራፍ 21 ከቁጥር ስድስት ሰውነቱ ደከመ። በዚህ ጊዜም ልጁን ሰለሞንን አንግሶ በሰባ ዓመቱ ከክርስቶስ ልደት ሺ ዓመት በፊት አርፏል ዳዊት በሰማይ በራእይ ጎርጎሬዎስ እንደጻፈው። ቅዱስ ዳዊትን በሰማይ 9 ነገድ የመላእክትን ካበውት ያመሰግናል ያመሰግናል ከእርሱ ዝማሬ ግርማ የተነሳ የሰማየት ግዙፋቸው ይናወጻል በእግር አቡነ ኪሮስ እንደተጻፈው ደግሞ ቅዱሳን ነፍሳቸው ከስጋቸው የምትለየው በዳዊት በገና ጣመ ዝማሬ ነው በነገረ ማርያም ትምህርት ደግሞ የቅዱስ ዳዊት የቱ ከልውል አምላክ መንበር ስር ነው እንግዲህ ምን እላለሁ ስለ ቅዱስ ዳዊት ከዚህም በላይ መጽሐፍት ብዙ ይላሉ ክብሩ ታላቅ ነውና በእውነት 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 እያለ ሐሰት ለዳዊት ክብርና ምስጋና ይገባል በእውነት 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 እያለ ያለ ሐሰት ለዳዊት ክብርና ምስጋና ይገባል እንግዲህ ምን እላለሁ ስለ ጌዲዮንና ስለ ባርቅ ስለ ሶምሶምንም ስለ ስለ ዩፍታሄም ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተረክ ጊዜ ያጥርብኛልና እነርሱ በእምነተ መንግስትን ዲልነሱ ጽድቅን አደረጉ የተሰጠውን የተስፋ ቃልን አገኙ ያንበሶችን አፍዘጉ የሳትን ኃይል አጠፉ ከሰይፍ ስለ ታመለጡ ከድካማቸውም በረቱ በጦርነት ኃይለኞች ሆኑ የባዕድ ጭፍሮችን አባረሩ እብራውያን ምዕራፍ 11 ከቁጥር 32 እስከ 35 ወስብሃ ተለ እግዚአብሔር ወለ ወላድቱ ድንጌል ወለ መስቀሉ ክብር ይቆየን አሜን አኑሮኛ ልቸርነት ልኬን የለው ደግናት እንዳንተ አይነት ክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል አኖሮኛ ልጨርነት ልኬል የለው ደግነት እንዳንት አይነት ክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል ያቺ ፈዋሻ ደኝች ዛሬም ለእኔ ተዘርግታ ባዲያ ትርጌን እንዳልኳት አስረህኛል በውለታፍ ደግሞ ሲህወት ምርጫ ቢሆን ካንተ ወዲያ ማን ይክዳል አባቴ ፍቅር እኮ ጌታዬ ፍቅር እኮ አለምን